ኢትዮፒካ በእኔ በኩል ማነሳው በአለማችን እሺ ቅድም ያስተዋወቅ ነው የሙዚየሞች ጉዳይ ማለት ለየት ለየት ያሉ አስገራሚ ሙዚየሞች እናነሳለን በአይነታቸው በሚጎበኙት ነገር በመስራቾቹም ሀሳብ በራሱ ለየት ያሉ ናቸው እሺ አንደኛው የጦር አደን ሙዚየም ነው ይሄ የጦ የሚገኘው አልባማ ከተማ አልባማ ነው የሚገኘው ና የዚህ ሙዚየም መስራች ደግሞ ዩጊን ሙሬስ ይባላል ና ለዚህ ሙዚየም ዋነኛ መታሰቢያነቱ ብሎ የሰራው ሙዚየሙን እንደዚህ በሹል በቃ ጦሩን በራሱ ይገልጸዋል በሹል ጦሮቻቸው እንስሳትን ሲገሉ ለነበሩ ሰዎች መታሰቢያ እንዲሆን ብሎ የሰራው ሙዚየም ነው ማለት ነው እና የዩጂን ይህንን ሙዚየም በራሱ የመሰረተበት ራሱም ደግሞ በጣም ጎበዝ አዳኝ የሚባል ነበር በተለያዩ ሀገራትም እየዞረ ያድናል በቃ እንስሳቶችን ማደን የሚወድ ሰው ነበርና በግሉ እሱ ብቻውን ከስድስት መቶ በላይ እንስሳትን ገሏል በአደን እንደሚነገርለት ማለት ነው ስለዚህ ከፍተኛ በአደን ልምድም ያለው በጣም ፍቅርም የነበረው ሰው ነው ለአደን ና ሙዚየሙን የመሰረተው ደግሞ ሁለት ስድስት ላይ ነበር ከዛ ሙዚየሙን አልባ ማሄደሽ የማየት እድሉ ካለሽ በርካታ እዛ ሙዚየም ውስጥ የሚታዩት ነገሮች ለምሳሌ በርካታ የእንስሳት ጭንቅላቶች ይታያሉ የአጋዘኝ ጭንቅላት የአሳማ ይሄ የከርከሮ ጭንቅላት በብዛት የሚታዩ ናቸው ገና ስትገቢ ገና ከበሩ የሚቀበልሽ የአንበሳ ጭንቅላት ነው ከዛ የአዞ የሜዳ ህያ የተለያዩ በአይነቱ ሙዚየም ውስጥ ይገኛሉ እነዚህም በሙሉ ግን በህጋዊ መንገድ አሁን አደን አይፈቀድ ማለል እንስሳቶችን መግደል ግን በህጋዊ መንገድ ደግሞ የሚፈቀድባቸው ቦታዎች አሉ ስለዚህ በተለያዩ ሀገራት እየዞረ በህጋዊ አደኖች እያደነ የሰበሰባቸው ናቸው የራሱ ብቻ አይደሉም ከተለያዩ ቦታዎች ላይ እነዚህ ነገሮች እያሰባሰበ በራሱ ማቋቋም የቻለ ነው የእሱ ሙዚየም ያእንግዲህ 206 ላይ ሆኖ በርካታ እነዚህን እንስሳቶችን ሰብስባል ከዛ በተጨማሪ ደግሞ ለአደን ሰዎች ምን ምን አይነት ነገሮችን ይጠቀማሉ መሳሪያዎች የተለያዩ ስለት ያላቸው ጦሮች ስለት ያላቸው ነገሮችን የተለያዩ ነገሮችንም በሙዚየም ውስጥ የሚታይበት ነው ዩጂን ይህን ሙዚየም ስድስት ላይ ከገነባ በኋላ 2011 ላይ ነበር ህይወቱ ያለፈው ማለት ነው ስለዚህ ይሄ የእሱ የራሱ የጦር አደን ሙዚየም በአልባማ የሚታይ በጣም አነስተኛ ሙዚየም ነች ለማየትና ለመጎብኘት ደግሞ በነፃ ነው ምንም አይነት ክፍያ የለውም የእሱ ሙዚየም ማለት ነው ሌላኛው የሞት ሙዚየም የሚባለው ነው ይሄ የሞት ሙዚየም በካሊፎርኒያ ና ኦርላይንስ ላይ የሚገኝ ሙዚየም ነው መስራቹ ሁለት ናቸው ጄዲ ሄሊ ና ካቲ ስኮልዝ ይባላሉ የተመሰረተበት አማር አላማ ሰዎች በጣም ከሚፈሩት ነገር ውስጥ አንደኛው ሞትን ነው አደል በጣም ብዙ ሰዎች ሞት ሲባል በጣም ይፈራሉ እና በሞት ላይ ያላቸውን አመለካከት ደግሞ ማስወገድ አለብን በ ይሄ ሞት የዚህን ያክል መፈራት ያለበት ነገር አይደለም የሚል አስተሳሰብ አላቸው ስለዚህ እንደ ሞት ማለት በቃ ሰላም የሚገኝበት በቃ ጸጥ ያለ አለም እንደሆነ ለሰዎች ማሳየት አለብን ይህንን ራሱ የሞት የሚባለውን ነገርና አንድም ሰዎች የሚፈሩት ስለ ሞት ቀጣዩን ከሞት በኋላ ያለውን ነገር ማወቅ ስለማይቻለሁ አይደል ያም ስላለ ፍራቸው ስላለ እንዳም ሰዎችን በይበልጥ ሞትን እንዳይፈሩ በደንብ ማስተዋወቅ አለብን የሚል አላማ ይዘውን የተነሱትና ከሰሯቸው ሙዚየም ውስጥ የዛ ሙዚየም ውስጥ ስትገቢ ልትጎበኛቸው የምትችላቸው ለምሳሌ አንደኛው ገና ስትገቢ ጭንብል ነው የሚሰጥሽ ፊት ላይ የሚደረግ ጭንብል ነው ይሄ ጭንብሎቹ ሞትን ይገልጻሉ ተብለው የሚታሰቡ ጭንብሎች ማለት ነው ፊትሽ ላይ አርገሽ የሞት መንፈሳ አይነት ነገር አለ እንደዚህ አይነት ስሜቱን ለማምጣት የሞት ሞትን ይገልጻሉ ተብሎ የሚታሰብበት የተሰሩ ጭንብሎች አሉ ጥቁር ነው የሚሆኑት መቼ አዎ ጥቁር ነው ከዛ ሙዚየም ውስጥ ገቢ ደግሞ ሌሎች የምትጎበኛቸው እነዚህ የሬሳ ሳጥኖች የሰውና የእንስሳት አጥንት በሙዚየም ውስጥ ይገኛሉ ጭንቅላቶች የቀብር አስፈጻሚዎች ደግሞ ቀብር ስነስርዓት ለማካሄድ የሚጠቀሙባቸው የተለያዩ መሳሪያዎች ከመቆፈር ጀምሮ ከዶሞው ጀምሮ ሁሉም ነገር ይኖራል ማለት የሚጠቀሙባቸው ነገሮች በሙሉ ሰዎች ራሳቸውን ለማጥፋት የሚጠቀሙባቸው መሳሪያዎች ራሳቸውን ያጠፉባቸው መሳሪያዎች ለምሳሌ በገመድ ራሱን ያጠፋ ሰው ካለ የዛ ሰው ገመድ ምናልባት እዛ ሊገኝ ይችላል እና በተለያየ ጊዜ ሰዎች እርምጃ የወሰዱባቸው ነገሮች እዚህ ይገኛሉ ፎቶዎችም በዚህ ሙዚየም ውስጥ መጎብኘት ይቻላል ፎቶዎቹ የተለያዩ ፎቶዎች ናቸው ሰዎች በመኪና አደጋ ለምሳሌ ተገጅተው ህይወታቸው ያልፍ ይችላል ያንን ፎቶ አንስተው እዛ ያስቀምጣሉ እና ከሞት ከ የተያያዙ ነገሮች በሙሉ በዚህ ሙዚየም ውስጥ ይገኛሉ ከዛ ውጭ መጨረሻ ላይ ጎብኝተሽ የምትወጪው የሁለት ሰዎች ደግሞ አስክሬን አለ ፕሪዘርቭ ይሄ እንዳይበሰብስ ተደርጎ የተቀመጠ አስክሬን አለ ይሄ የነሱ የራሳቸው የዚህ መስራቾች ራሳቸው ሙዚየም ከመሰረቱ በኋላ ህይወታቸው ሲያልፍ በንዛዜያቸው መሰረት የኛ እንዳይ እንዳይቀበር እዚሁ ይቀመጥልን ስላሉ የነሱ የሁለቱ አስክሬን በዚህ ሙዚየም ውስጥ እንዲቀመጥ ተብሎ እስካሁን ድረስ እየተጎበኘ የሚገኝ ሙዚየም ነው ማለት ነው ግን ሀሳቡ አልገባኝም መጀመሪያ ስትለን ሰዎች ከሞት በኋላ ያለው ህይወት ሰላም ጸጥተኛ ጸጥ ያለ እንደሆነ እንዲሰማቸው ነው አይደለም አዎ ውስጥ ሲገቢ አሁን ፍራቻ ሽኮ ነው እንጂ ውስጥ ሲገባ ሰው ራሱ አያወራ ያው ጸጥ ነው የሚለው ምንም ይሄ የጫቃት አይነት ስሜት አይኖርም አይኖርም ዝም ያላቸው ነገሮች ያስደነግጡ እንድትላመጅ የማድረግ ምስለኛ ሀሳቡ ሀሳቡ ያ ይመስልኛል በጣም ይገርማል ግን እሺ ሌላኛው ለየት ያለ ሙዚየም ዘሙዚየም ኦፍ ሚኒስትሬሽን ነው ይሄ የወራባ ሙዚየም የሚባለው ማለት ነው ይሄ ሙዚየም የዚህ ሙዚየም መስራች ሀሪ ፌንል ይባላል ና በ አንድ አመቱ ነበር ይሄን ሙዚየም ለመጀመሪያ ጊዜ ሰራው በሜሪላንድ አሜሪካ ላይ የሚገኝ ሙዚየም ነው በመኖሪያ ቤቱ የምድር ቤት ላይ ነው የሰራው ይህን ሙዚየም የራሱ መኖሪያ ቤት ከላይ እሱ ይኖራል ከታች ሙዚየም አድርጎታል ና በዚህ ይህንን ሙዚየም ለመገንባት የመጀመሪያው ሀሳብ የነበረው ጀርመን ለጉብኝት ሄዶ ነበር ጀርመን ላይ ሆኖ እንዲህ መጽሄት እያነበበ ይሄ አባ ጋር በተያዘ የተጻፉ መጽሄቶችን ያነብ ነበር እና እያነበበ በቃ የተሰራበት ማስታወቂያ እንደገና በቴሌቪዥን የተላለፉ ማስታወቂያዎችን አይቶ በጣም ተገረመ ና ለምን የዚህን ይህን የተመለከተ ሙዚየም ለምን በራሴ አልገነባ የሚል ሀሳብ ይዞ ነው ከዛ ወደ አሜሪካ ሜሪላንድ ሄዶ የራሱን ሙዚየም መገንባት የቻለው እና በተለያዩ ቦታዎች ላይ በተለያዩ ቦታዎች በተለያዩ ሀገራት ሴቶች ለንጽና መጠቀሚያ የሚጠቀሙባቸውን ነገሮች በሙሉ ማሰባሰብ ጀመረ እሱ የሚኖረው የአሜሪካ ነው እና ከመላው አለም ነው እየዞረ ሰዎችም ሲሄዱ አምጡልኝ እያለ እንደዚህ ያነት ነገሮች በስነስርት እያዘዘ ከየ አገሩ ይዞ ይመጣል በሰለጠነው አለም ያው በከተማ ላይ ከሚጠቀሙበት ንጽና መጠበቂያ ውጭ ደግሞ በገጠር ውስጥ ደግሞ እነዚህ አሁን በዘመናዊ መንገድ የማይመረቱ ግን በገጠር ውስጥ የሚጠቀሙባቸው አሉ አለ እንደዚህ እንደ ጨርቅ አይነት ነገሮችን እነሱን ሁላ እያሰባሰበ ወደዚህ ሙዚየም ማምጣት ቻለ ከዛ ውጭ ደግሞ እነዚህ ሌሎችም ደግሞ በወራ አባ ዙሪያ ላይ የተሰሩ ማስታወቂያዎች በቴሌቪዥን የተሰሩ ማስታወቂያዎችን በወረቀት በጋዜጣ በመጽሄት የተሰሩ ፓምፕሌቶች በመንግስት ደረጃ የታተሙ ፓምፕሌቶችን እንደዚህ መሰብሰብ ቻለ ረዥም ጊዜ ደግሞ የተለያዩ ሀገራት መሪዎች ደግሞ በዚህ ዙሪያ ላይ ምን አይነት አመለካከት ነበራቸው ቆየት ሲል ጥሩ አመለካከት አልነበረም አይደል ያንን አመለካከት የሚጠቅሱ ደግሞ ጽሁፎችንም ሰብስቡ በሙሉ በዚህ ሙዚየም ውስጥ አስገባ ሰዎች መጥተው እንዲጎበኙት ክፍት አደረገ ምንም አይነት ክፍያ ይጠየቅበትም የእሱ ሙዚየም ስለዚህ የታችኛው ቤት የእሱ ይሄ የሚኒስትሬሽናል ሙዚየም ብሎት በዚህ ያስጎበኛል ማለት ነው ይህን ሙዚየም ግን መስራት የቻለው ለአራት ዓመት ብቻ ነው አራት ዓመት ላይ ከደረሰ በኋላ ቤተሰቦቹ በሙሉ አኮረፉት በቃ ይሄ ለእኛም የማንፈልገው ሙዚየም ነው ስለዚህ መዘጋት አለበት እንደውም ከእኛ ጋር መኖር የምትፈልግ ከሆነ ይሄ ነገር መቆም አለበት የሚል ከልጆቹም ከባለቤቱም ተጽዕኖ ይመጣበት ጀመር ና ያንን ነገር መቋቋም ስላልቻለ ዘግቶታል አሁን አሁን የሚገኘው የሰባአንደኛ ሰባኛ መቱ ላይ ነው የሚገኘው ህልም ግን አለሁ በቃ ይህን ሙዚየም እኔ ባልፍ ሌላው ያስቀጥሏል የሚልሌላ ቤተሰቦች ያልተቀበሉኝም ይህንን ደግሞ ተከራይቼ ምን ብዬ መስራት የምችለው ነገር አይደለም ልሰራ የምችለው በመኖሪያ ቤቴ ነው ሌሎች ሰዎች ግን ሌላ ሰው ሊያስቀጥለው ይችላል የሚል ሀሳብ አለው ማለት ነው ስለዚህ ይሄኛውም አንደኛው ለየት ያለ ሙዚየም ነው ማለት ነው እንዲሁም ቤተሰቦቹ ታግሰውታል አራት አመት ረዥም ጊዜ ነው እንዲሁም እንጂ ከመጀመሩ ነው መዘጋት ያለበት ነው ምትየው ይመስለኛል ቀጥል ሌላኛው ፍቅረኛ ማቾች ነው የተለያዩ ፍቅረኛ ማቾች በደና ጊዜ በፍቅር ይኖሩና ከዛ የሆነ ሰዓት ላይ ይለያያሉ አይደለ ይሄ ብሮክን ሪሌሽንሽፕ የሚባለው ማለት ሙዚየም ኦፍ ብሮክን ይባላል ይሄ ሙዚየም ይሄ ፍቅረኞች ከተለያዩ በኋላ በደና ጊዜ በፍቅር ጊዜያቸው ላይ የተለያዩ ስጦታዎችን የተለያዩ ማስታወሻዎችን ይሰጣጣሉ እና ልክ ሲጣሉ ያው እንግዲህ ወደ መጣል ወደ ማቃጠል ያ ነው የሚደረገው ደብዳቤም ፎቶዎችም ምናልባት ውድ የሆኑ ነገሮችም ካሉ መስበር ምናምን ነገሮች ይታያሉ ሄዶ መጣል እና ይሄ ግን ይሄ መኖር የለበትም ብለው የተነሱ ሁለት ፍቅረኛ ማቾች አሉ የክሮሽያ የክሮሽያ ተወላጆች ናቸው የኖርዌ ሚን የኖርዌ ተወላጆች ናቸው ኦሊንካም ቢስቲካ ና ዳርዛን ጋብሊስቲ ይባላል ስማቸውን በስንሻ መጥራት ናላቀም ግን የዛ ሚን በክሮሽያ ተወላጆች ናቸው በዛው ይኖሩ የነበሩ ጥንዶች ናቸው ና በጣም ተዋደው በፍቅር የሚኖሩ ነበሩ ና ሁለት ሺ ላይ ተጣሉ የሚግባቡበት ነገር የለምና ተለያዩና ተለያዩ ለረዥም ጊዜ በፍቅር ቆይተው ስለነበር በጣም ብዙ ስጥታዎችን ተሰጣጥተዋል ብዙ ማስታወሻዎችን ተለዋውጠዋል ሁለቱ ና አሁን ሁለቱም ጨነቃቸው ይህን ነገር እንጣለው ወይስ ምን የሚል ነገር አንድ ጭንቀት ሆነ ስለዚህ ከምንጥለው ሁለቱም በዚህ ከምንጥለው ሁለታችንም ተስማምተን የሆነ ማስታወሻ የሚሆን አንድ ሙዚየም ነገር ብንከፍት የሚል በዚህ ላይ ተስማሙ ማለት ነው እና ለዚህ ብለው ሙዚየሙን በክሮሽያ ላይ ዛግሬብ ከተማ ላይ ከፈቱት ያኔ ያንን ሙዚየም ከከፈቱት በኋላ ከምለው አለም የተለያዩ የራሳቸውንም ኦንላይን ድረገጽ መክፈት ቻሉ ስለዚህ ጥንዶች ከተለያዩ በኋላ በፍቅር ግንኙነታቸው ውስጥ የተለዋወጡትን ማስታወሻዎች ወደ እነሱ እንዲልኩላቸው ማለት ነው ስለዚህ አሁን ይሄ ሙዚየም በጣም በርካታ የተለያዩ ጥንዶች ከተለያዩ ባላ የላኩላቸው ማስታወሻዎች በዚህ ሙዚየም ውስጥ ይገኛሉ ከዛ ውጭም ደግሞ ሁለተኛ ቅርንጫፍን መክፈት ችሏል የዚህ ሙዚየም አዎ ሎስ አንጀለስ ከተማ ላይም ከፍተዋል አሁን በጣም በዚህ ሙዚየም ውስጥ በጣም ብዙ ፎቶዎች አሉ ጥንዶች በደና ጊዜ በፍቅር ጊዜያቸው የተነሱት ፎቶቻቸው የተለዋውጡት ፖስት ካርዶቻቸው እንዲሁም ደግሞ ለየት ለየት ያሉም ነገሮች ደግሞ በዚህ ሙዚየም ውስጥ ይገኛሉ ለምሳሌ አንደኛው ለየት ያለው ነገር ከታይዋን የተላከው ቴርሞሜትር ነው እሺ ይሄ ቴርሞሜትር አሁን በፍቅር ግንኙነት ቴርሞሜትር መስጠት ይከብዳላ ይሄ ቴርሞሜትር በዚህ ሙዚየም ውስጥ ይገኛል ከኖርዌ የተላከ ደግሞ አንድ ካውያ ማለ ይሄ ካውያ ጽሁፍ አለው የተቀመጠበት የካውያው ላይ የተጻፈው ጽሁፍ በልክ የሰርጉ ቀን ካገባ በኋላ የተፋታ ሰው ነው የላኮን ደርሽ ወይ ነው የሰርግ ቀን የመጀመሪያ የሙሽርነት ሱፌን የተኮስኩበት ካውያ ነበር አለ ይላል ጽሁፉ ስለዚህ ይሄ ካውያ በቃ ከዚህ በላይ አልፈልገውም ብሎ ለዚህ ሙዚየም የሚያበረከተው ነው ማለት ነው ሌላኛው ቶስተርም ተልኳል ይሄ ዳቦ መጥበሻው የእሱም ጽሁፍ አለው በቃ ከፍቅረኛ ጋር እሷ በስጦታ የሰጠችው የነበረ ነው እና በተደጋጋሚም ደግሞ ይሄ ዳቦን እየጠበሱ ይመገቡ ነበር ስለዚህ እሷን ስለሚያስታውሰው አልፈልግም ብሎ ለዚህ ሙዚየም ገቢ ያደረገው ነው ማለት ነው መጥረቢያም ይገኛል መጥረቢያ እንዴት ይሄ መጥረቢያም ደግሞ ከአንዲት ሴት የተላከ መጥረቢያ ነው መጥረቢያው መጥረቢያው ምንድን ነው ፍቅረኛዋ በሱ ላይ የተጻፈው ጽሁፍ ከፍቅረኛዋ ጋር በፍቅር በነበሩ ሆነው ከዛ በኋላ ተጣሉ እና በተጣሉበት ሰዓት ላይ መጥረብ ዮሐን ይዘ ሄዳ ቤቱ ቤቱ የነበሩትን የእንጨት ውጤቶች በሙሉ አልጋውን በይ ጠረቤዛውን ሙሉ በዚህ መጥረቢያ ነው ሰባ ብራ ይወጣችሁ ስለዚህ ይህን ከሰባበረች በኋላ መጥረቢያውን ለዚህ ሙዜም ገቢ እንዲሆን አርጋለች ማለት ነውሆኑም አለበት ማስታወሻ ነዋ እና በብዛት ግን የተለያዩ ማስታወሻዎች የሚላኩት የተለያዩ ፍቅረኛ በብዛት የሚልኩት ማስታወሻዎች ከታይዋን ከአርሜንያ ና ከጃፓን ነው ተብሏል ግን አሁንም አለ ከነዚህ በሁለቱም በክሮሽ ዛግሬብ ከተማ ላይ ማለ በሎስ አንጀለስ ከተማ ላይም ይገኛል ስለዚህ ፍቅረኞች ከተለያዩ በኋላ በደና ጊዜ የተለዋወጧቸውን ማስታወሻዎች ለዚህ ሙዚየም ገቢ ያደርጋሉ ማለት ነው ክሊኒካችን እንዲሁም ማሰብ አለበት በዚህ ጉዳይ ላይ እንደዚህ ይመስለኛል አዎ እየዞሽ ከዛ በጎን ለመሰብሰብ ስቲ የማፋታት ስራ ነው ይመስለኛል ለማንኛውም እነዚህ ናቸው ጊፍት በጣም ደስ ይላሉ